ስሜ ራሄል ሀሩ ይባላል። የዳማሴን ማዓዛ ማዘይቶችና ውጤቶች ማምረቻ ድርጅት ባለቤትና መስራች ነኝ። እኛ በአጠቃላይ ቅመማ ቅመሞችን፣ ማዓዛ ማዘይቶችንና ባህላዊ መድኃኒቶችን ለማምረት ተዘጋጅተናል። በዚህ ንግድ ውስጥ ነው ያለሁት። በዚህ አጋጣሚ በግብርና መሰረት ላደረጉ ቢዝነሶች ወይም ንግዶች ውስጥ ለሚሰማሩ ሴቶች ማስተላለፍ የምፈልገው ካለኝ ልምድ በአጠቃላይ የሚሰሩትን ስራ በጥልቀት የማወቅ የመውደድ እና ለዛ የሚሆኑትን ግብአቶች ከሌሎች ከመፈለግ በፊት በአቅራቢያችን በእጃችን ያሉትን ግብአቶች በፈተን ከዛ እነሳን ተጠቅሞ እያንዳንዱ ነው። በተለይ በግብርና መሬት ላይ ወይም በግብርና ላይ መሰረት ማድረግ ቢዝነስ ለሚሰማራ ሰው ፈተናው እጅግ ይበዛል። ምክንያቱም እያንዳንዱ ስራ ጊዜ የሚወስድ፣ እያንዳንዱ ስራ ብዙ አይነት ግብአቶችን የሚፈልግ ነገር ስለሆነ ሰዎች ያላቸውን በአቅራቢያቸው ያለውንም ሰው ሁሉንም ሰው አማክረው ወይም ኔትወርኮቻቸውን አብዝተው በዛ ውስጥ አልፈው ነው ውጤታማ የሚሆኑት እና ፈተና በደረሰ ጊዜ ወይም ችግር በደረሰ ጊዜ ወይም ቀድሞውኑ ችግር ይመጣል ብሎ ወደኋላ የማይመለስበት ውጤቱ ደግሞ ውጤታማ ሲሆን ደግሞ ደስታን የሚያመነጭ ብሎም ሰው ልጅ ሊረዳ የሚችል ስራ ስለሆነ እዚህ ስራ ላይ ለመሰማራት የምትፈልጉ ሰዎች የምትወዱትን ልዩ ያላችሁን አቅም ፈጥኑ፣ ባላችሁ አቅም ተጠቀሙ። ፈተና እንዳለወቁ ፈተናውን እንደሚታለፍ እንዳትረሱ። ይሄንን በአጠቃላይ የአያ ስልጠና ላይ ብትመጡ እና በዚህ ነገር ላይ እየተመካከረን የተሻለ እውቀት እያገኛቸው ብትሄዱ ወደተሻለ የንግድ ሰውነት ትለወጣላችሁ ብለን ስለምናስብ አብረን የግብርና ባህል ቢዝነስ